በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልካም መስራትን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ። ኢሳይያስ 1 ቁጥር 17 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከልዑል እግዚአብሔር በተሰጣት መንፈሳዊ ተልእኮ እየተወጣች ሲሆን የሰው ልጆች በዚች ምድር ላይ ሳሉ ስጋዊ ሕይወታቸው በጤንነት እንዲጠበቅና ለኑሮ አስፈላጊ የሆኑ ማህበራዊ ጉዳዮች እንዲሟልላቸው የበኩሏን አስተዋጽኦ አበርክታለች። ከእነዚህም መካከል እንደ አውሮፓውያን ዘመን አቆጣጠር በ1973 በሀገራችን ኢትዮጵያ በተከሰተው ድርቅና ረሃብ ሳቢያ በርካታ ሕፃናት ወላጆቻቸው በሞት በመነጠቃቸው ምክንያት ቅድስት ቤተ ክርስቲያናችን ሕፃናትን እንደ ወላጅ በመሆን የሕፃናትና ቤተሰብ ጉዳይ ድርጅትን በመመስረት እና በድርጅቱ ስር 34 የሕፃናት ማሳደጊያ ማዕከላትን በመክፈት ባለፉት 45 ዓመታት ከ40,000 በላይ ሕፃናትን በማሳደግ ለቁም ነገር እንዲበቁ ተደርጓል። ይህ ድርጅት ከውጭ የሚያገኘው እርዳታ ከጊዜ ወደ ጊዜ በመቀነሱ ምክንያት አዲስ እቅድ በመንደፍ በሀገር ውስጥና በውጭ የሚገኙ ኢትዮጵያውያንን በማስተባበር በርካታ ወላጅ አጥ ሕፃናትን እና ጧሪ ቀባሪ ያጡ አረጋውያንን እንዲሁም ሊረዱ የሚገባቸውን ወገኖች ለመርዳትና ለማቋቋም በመንቀሳቀስ ላይ ይገኛል። የተባበሩት መንግስታት የሕፃናት መርጃ ድርጅት እንደ አውሮፓውያን አቆጣጠር በ2017 ባወጣው ዘገባ በኢትዮጵያ ውስጥ ከ4.6 ሚሊዮን በላይ ሕፃናት በተለያዩ ችግሮች ምክንያት ወላጆቻቸው በሞት ተነጥቀዋል። ይህም ከኢትዮጵያ ሕዝብ መካከል 5% ወላጅ አጥ ሕፃናት ናቸው። ከዚህ ቁጥር ውስጥ ወደ 1 ሚሊዮን የሚጠጉ ሕፃናት በኤችአይቪ ኤድስ ምክንያት ወላጅ አጥ ሆነዋል። ይህንን ማህበራዊ ችግር ቅድስት ቤተ ክርስቲያናችን የሕፃናትና ቤተሰብ ጉዳይ ድርጅትን በማጠናከር ምዕመናንን በማስተባበር ከመንግስትና ከሌሎች አጋር ድርጅቶች ጋር በትጋት በመስራት ለመቅረፍ ትችላለች። ከላይ የተጠቀሰውን ጉዳይ ለማሳካትም ቅድስት ቤተ ክርስቲያናችን ባለፉት 45 ዓመታት ወላጅ አጥ ሕፃናትን አሳድጋ ለቁም ነገር በማብቃት ያከናወነቻቸውን ተግባራትና መልካም ተመክሮዎችን ለምዕመናን ለማስተዋወቅ የሕፃናትና ቤተሰብ ጉዳይ ድርጅት የተመሰረተበት 45ኛ ዓመት ክብረ በዓል ከጥቅምት 10 እስከ 20 ቀን 2011 ዓመተ ምህረት በተለያዩ ዝግጅቶች ያከብራል። ከዝግጅቶቹም መካከል ከጥቅምት 14 እስከ 18 ቀን 2011 ዓመተ ምህረት በአዲስ አበባ ኤግዚቢሽን ማዕከል አውደ ርዕይ ይታያል። በሌላም በኩል አዲሱ የሲቪል ማህበራት ረቂቅ ሕግና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበራዊ አገልግሎት የወደፊት አቅጣጫ የሕፃናት ማሳደጊያ ማዕከላት ለሕፃናት አስተዳደግ የሚሰጡት ጠቀሜታ እና የሕፃናት አስተዳደግ ሀገራዊ መመሪያዎች ለችግር ተጋላጭ
ማህበረሰብ ክፍሎችና የቤተክርስቲያን ድርሻ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የህፃናትና ቤተሰብ ጉዳይ ድርጅት ከየት ወዴት? የህፃናት ክብካቤ የሀገር ውስጥ ጉድፈቻ ህፃናትን ከጥቃት ስለመጠበቅና የቤተክርስቲያን ተልእኮ እንዲሁም ለተለያዩ ችግሮች የተጋለጡ ህፃናትና ቤተሰቦቻቸው ሁኔታ ከኢትዮጵያ ምን ይመስል በኢትዮጵያ ምን ይመስላል በሚሉ አርዕስቶች ላይ በተለያዩ የዩኒቨርሲቲ ምሁራን እና ከሚመለከታቸው የመንግስት የሚኒስቴር መስሪያ ቤቶች በሚወከሉ ባለሙያዎች የግማሽ ቀናት ፓናል ውይይት ይካሄዳል። ይህ የቤተክርስቲያናችን ድርጅት አገልግሎት ለሰጡ አጋሮችና ግለሰቦች ዕውቅና የሚሰጥበት የማጠቃለያ መርሃ ግብር የክብረ በዓሉ አንዱ አካል ነው። በመሆኑም ይህንን መልእክታችንን የምትከታተሉ ምእመናን ሁሉ በአዲስ አበባ ኤግዚቢሽን ማዕከል ከጥቅምት 14 እስከ 18 ቀን 2011 ዓ ም የተዘጋጀውን አውደ ርዕይ እንድትጎበኙ፣ በቀጣይም የህፃናትና የቤተሰብ ጉዳይ ድርጅት የስራውን አድማስ በማስፋት በርካታ ወላጃት ህፃናትንና ጧሪ ቀባሪ ያጡ አረጋውያንን እንዲረዳ ድጋፍ እንድታደርጉ፣ መገናኛ ብዙሃንም ክብረ በዓሉ በሚያካትታቸው መርሃ ግብሮች ሁሉ ተገኝታችሁ መልእክቱን ለሁሉም በማድረስ የድርሻችሁን እንድትወጡ በቅድስት ቤተክርስቲያናችን ስም አደራ እንላለን። እግዚአብሔር ኢትዮጵያን ይባርክ። ወስብሐት ለእግዚአብሔር፣ አሜን።